በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እግዚአብሔር ይመስገን። እንደምን ሰነበታችሁ? እግዚአብሔር ይመስገን። ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። አሜን። ሁለተኛይቱ የሐዋርያው የጴጥሮስ መልእክት ትርጓሜን ነው ማየት የጀመርነው። ሁለተኛውን ክፍል ዛሬ እንቀጥላለን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 3 ያለውን በጸሎት መንፈስ ሆነን እናነባለን። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተከላከለ የክብር እምነትን ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። አሜን። የፈጠርከውን ፍጥረት ሁሉ በመልካም አውጥተህ በመልካም የምታሳድር እግዚአብሔር ለሚለምኑ ሁሉ ቸር የሆንክ ጌታ ጥንቁቅ የሆኑ ዓይኖች ይችን ዓለም የሚቆጣጠሩ እግዚአብሔር ሆይ ስለሰጠህን ጊዜ እናመሰግንሃለን። አሜን። ክቡርና ቅዱስ የማይደፈር ዋጋውም ደግሞ የማይቀንስ ይህንን ታላቅ የቃልህን ገበታ ስለዘረጋህልን እግዚአብሔር ሆይ እናመሰግንሃለን። አሜን። እንደ ቸርነትህ በደላችንን ሁሉ ስለተውክልን ሰው ናቸው አፈር ናቸው ታጥበው አይጠሩም ብለህ ስለተውክልን ነገር ሁሉ እናመሰግንሃለን። አሜን። እግዚአብሔር ሆይ አይተነውም ሳናየውም ደግሞ ስለተሻገርነው እንቅፋትና ጋሬጣ እሾህና ሜኬላ ሁሉ ክብርና ምስጋና ለአንተ ይሁን። አሜን። እንደ ቸርነትህ ጌታ ሆይ በዚህ መልእክት ውስጥ ደግሞ ያለውን ያንተን ብሩክ መልእክት ደግሞ እንድናስተውል እንድንረዳው አቤቱ ጸጋህን ምሕረትህን አብዛልን። አሜን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። አሜን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። አሜን። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። አሜን። ሁለተኛ ጴጥሮስ ትርጓሜን ነው ማየት የጀመርነው። ትምህርቱን መረዳት እንድንችል መጽሐፍ ቅዱሳችንን ይዘን ብንማር የተሻለ ነው። በሁለተኛ ደረጃ ማስታወሻ ይዘን መማርም አስፈላጊ ግዴታ የተማሪነት ወግም ነው። ስለዚህ ማስታወሻችሁን በትጋት እንድትይዙ አደራላለሁ። ሐዋርያው ጴጥሮስ ሁለት መልእክታትን እንደጻፈ በትላንትና ዕለት ለማየት ሞክረናል። የመጀመሪያው አንደኛ ጴጥሮስ ተብሎ የተሰየመ ሲሆን ሁለተኛው ደግሞ ሁለተኛይቱ የጴጥሮስ መልእክት ተብሎ የተሰየመው ነው። እነዚህ ሁለት መልእክታት አድራሻ ያደረጉት የአይሁድ ክርስቲያኖችን ነው። እነዚህ የአይሁድ ክርስቲያኖች በስደት በመከራ የገዛ ወገኖቻቸው ገፍተዋቸው ንብረታቸው ተወርሶ ስማቸው ጠፍቶ ከሀገር ከምድሩ ብን ብለው የወጡ ሰዎች ናቸው። ስለዚህ አንደኛ ጴጥሮስን ሲጽፍላቸው ይህ ዓለም የእንግድነት ቤት ስለሆነ በመከራ ጽኑ እያለ ነው። ስለዚህ አንደኛ ጴጥሮስ
በመከራ ስለ መጽናት የሚናገር ነው። በሀገራችሁ ብትሆኑም በስደት ብትሆኑም ይህ ዓለም የእንግድነት ቤት ነው። በሀገር ብትሆኑም በስደት ብትሆኑም ይህ ዓለም የእንግድነት ቤት ነው። ስለዚህ በመከራ ጽኑ እያለ ነው ሐዋርያው መልእክቱን የጻፈላቸው። እነዚህ የአይሁድ ክርስቲያኖች ሁለተኛይቱ መልእክት እንዲጻፍላቸው ምክንያት የሆነው ምንድን ነው ስንል የስህተት ትምህርቶች ወይም የስህተት አስተማሪዎች እያወኳቸው ነበረ። በስህተት ትምህርት ምክንያት ህብረቱ እየተናጋ፣ አንድነቱ እየላላ፣ ሰላሙ እየደፈረሰ መጥቶ ነበረ። ስለዚህ ሁለተኛይቱም ጴጥሮስ ከስህተት ትምህርትና ከስህተት አስተማሪዎች እንዲጠነቀቁ የጻፈው መልእክት ነው። አብዛኛው የሐዋርያት መልእክታት ማስጠንቀቂያ ላይ ያተኩራሉ። እነዚህ ማስጠንቀቂያዎች ምንድናቸው ስንል ከስህተት ትምህርት ሰዎች እንዲጠበቁ የሚያስጠነቅቁ ናቸው። ዛሬም ብዙ የስህተት ትምህርቶች እየተስፋፉ በየቀኑ እንግዳ ትምህርቶች እየተወለዱ ስለሆነ ዛሬም ቤተ ክርስቲያን ታስጠነቅቀናለች። እምናምነውን እንድናውቅ ቤተ ክርስቲያን ታስጠነቅቀናለች። ባወቅነውና ባመንነው ደግሞ እንድንጸና ቤተ ክርስቲያን ታስጠነቅቀናለች። ያወቅነውንና ያመንነውን በኑሮ እንድንገልጠው አሁንም ቤተ ክርስቲያን ታስጠነቅቀናለች። ስለዚህ ዛሬም ብዙ አሳቾች አሉ። ይልቁንም በመጨረሻው ዘመን ላይ ብዙ የሐሰት ነቢያት ወይም ሐሰተኛ ነቢያቶች ይነሳሉ ስለተባለ በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። እምንሰማውን ሁሉ በእግዚአብሔር ቃል መመዘን ያስፈልጋል። እምናየውን ሁሉ በእግዚአብሔር ቃል መመዘን ያስፈልጋል። የእግዚአብሔር የሆነን የእግዚአብሔር ካልሆነ የምንለየው በምንድን ነው ስንል የእግዚአብሔር የሆነን የእግዚአብሔር ካልሆነው የምንለየው በታምራት አይደለም። ምክንያቱም ከክፉ የሆነ ታምራትም አለ። በትንቢትም አይደለም። ምክንያቱም ከክፉ የሆነ ትንቢትም አለ። የምንለየው በምንድን ነው ስንል በቃሉ ነው። መጽሐፍ ቅዱሳችንን ስንመለከት የመጨረሻው መገለጥ ሆኖ ተሰጥቶናል። በዚህ ዘመን ያለን አገልጋዮች ይሄንን ቃል ተርጉመን ለመፈጸም ከቻልንም እድለኞች ነን። ስለዚህ መጽሐፍ ቅዱስ የመጨረሻው መገለጥ በመሆኑ ትምህርታችን፣ እምነታችን፣ ስብከታችን ሁሉ በዚህ ላይ ሊመሰረት ይገባዋል። ዛሬም ከሐሰት ትምህርት መጠንቀቅ ያስፈልገናል። አንዱ እረኝነት የሚለው ነገር ያስፈለገው የሐሰት መምህራን በዓለም ላይ ስላሉ ነው። አሳቾች ስላሉ ነው። በጎችን የሚጠብቁ እረኞች ያስፈለጉት የሐሰት አስተማሪዎች በዓለም ላይ ስላሉ ነው። ሐዋርያው ጴጥሮስ ይህንን መልእክት በሚጽፍበት ጊዜ ኢየሱስ ክርስቶስ ጌታችን በስጋ አልመጣም ብለው የሚያስተምሩ የሐሰት መምህራን ነበሩ። እነዚህ የሐሰት መምህራኖች የትምህርታቸው መሰረቱ ምንድነው ስንል ፍልስፍና ነው። እግዚአብሔር ልዑል አምላክ ነው፣ ትሁት ከሆነው ከኛ ጋር ህብረት ሊያደርግ አይችልም። እግዚአብሔር ቅዱስ አምላክ ነው፣ የረከሰውን የእኛን ስጋ ሊለምስ አይችልም ይሉ ነበረ። እነዚህ ግኖስቲካውያን የሚባሉ አስተሳሰባቸው ለብዙ መናፍቃን መነሻ ምክንያት ሆኗል። እነዚህ ሰዎች ለዘመናት ቤተ ክርስቲያንን አውከዋታል። ኢየሱስ ክርስቶስ ጌታችን በስጋ እንደመጣ የሚታመን መንፈስ ከማን ነው ተባለ? ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ ወይም ፍጹም አምላክ ፍጹም ሰው እንደሆነ ካላመንን አንድንም። ለምንድን ነው ስንል
ኢየሱስ ክርስቶስ በስጋ የመጣ እግዚአብሔር መሆኑን ካላመንን እመስቀል ላይ ያለው ፍጡር ነው። በፍጡር ደግሞ የሰው መዳን ሊፈጸም አይችልም። ስለዚህ ይህ ትምህርት እግዚአብሔር በታላቅ ፍቅሩ ተገዶ ስለኛ ያደረገውን ዝቅታ የሚያቃልል ነው። ትህትናውን የሚሰርዝ ነው። ይሄ ብቻ አይደለም፣ ከዛ ሁሉ በላይ መዳንንም የሚነካ ነው። ለምን ስንል መዳን የተፈጸመው በሩቅ ብእሲ ሳይሆን መዳን የተፈጸመው ሰው በሆነው አምላክ ነው። ኢየሱስ ክርስቶስ አምላክ ባይሆን ኖሮ እኛ አንድንም ነበረ። በመስቀል ላይ የሞተው የእግዚአብሔር ልጅ ባይሆን ኖሮ ቤዛችን አንለውም ነበረ። የአንድ ሰማዕት ደም፣ የአንድ ፍጡር ደም ነበር የሚሆነው። ዓለም ግን የዳነው በወልደ እግዚአብሔር በኢየሱስ ክርስቶስ ደም ነው። ስለዚህም ሐዋርያው ጴጥሮስ እነዚህን በስደት ላይ እንደገና ደግሞ የስህተት ትምህርት የመጣባቸውን ምዕመናን ያረጋጋቸዋል። ሰይጣን ሁለት ዘዴዎችን ይጠቀማል። አንደኛ በኃይል ይገፋናል፣ እንድንሰደድ፣ እንድንራብ፣ እንድንጠማ፣ ስማችን እንዲጠፋ፣ ማህበራዊ ተቀባይነት እንድናጣ ያደርገናል። ያኛው ካልተሳካ ሁለተኛ መንገድ ይጠቀማል፣ የስህተት ትምህርትን ይዘራል። በስደት አንድ የሆኑ ምዕመናን በስህተት ትምህርት ግን ተበትነዋል። ልብ አድርጉ፣ እስከ 313 ዓመተ ምህረት ቆስጠንጢኖስ ታላቁ ቆስጠንጢኖስ የሃይማኖት ነፃነት እስከሚያውጅበት አብያተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ እስኪያውጅ ድረስ ቤተ ክርስቲያን በእሳት በስለት በፍላት ውስጥ አልፍ ነበረ። በዚህ ዘመን ውስጥ እኔ ልቅደም እያሉ ክርስቲያኖች በመሽቀዳደም ወደ ሰማዕትነት ይሄዱ ነበረ። አንድነታቸው የሚያስቀና ፍቅራቸው የጋለ ነበረ። የነፃነት ዘመን ሲመጣ ግን ምቾት መጣ፣ ስልጣን መጣ፣ ክብር መጣ፣ ከመሳፍንት ጋር አብሮ መብላት መጠጣት መጣ፣ በቤተ መንግስት ውስጥ መውጣት መግባት መጣ። ከዚያ በኋላ ቤተ ክርስቲያን በኑፋቄ መታመስ ጀመረች። ልብ አድርጉ ወገኖቼ፣ የኑፋቄ መሰረቱ ፍልስፍና ነው ብለናል። አሁንም የኑፋቄ መሰረቱ የስልጣን ጥም ነው። የኑፋቄ መሰረቱ የገንዘብ ምኞት ነው። ከስጋ ስራዎች አንዱ መናፍቅነት ነው የተባለው ለዚህ ነው። ስለዚህ ሐዋርያው መንጋውን በእግዚአብሔር ቃል ይጠብቃል። መንጋውን የምንጠብቀው በማስፈራራት አይደለም። መንጋውን የምንጠብቀው በመዛትም አይደለም። መንጋውን የምንጠብቀው መንጋውን ከሚጎዱ ሰዎች ጋር በቃል በመተናነቅም አይደለም፣ የእግዚአብሔርን ቃል በማስተማር ነው። የስህተት ትምህርት በየቀኑ ነው የሚወለደው። የስህተት ትምህርት በየቀኑ ነው የሚፈበረከው። ስለሚወለዱ የስህተት ትምህርቶች እየተከታተልን መልስ መስጠት አንችልም። የምናደርገው አንድ ነገር ነው፣ ስለምናምነው ነገር በትክክል ማወቅ። እምናምነውን በትክክል ካወቅን ኑፋቄና ስህተትን መለየት እንችላለን። ልብ አድርጎ ወገኖቼ፣ የኑፋቄ ትምህርት እግዚአብሔርን አይክድም። የኑፋቄ ትምህርት እግዚአብሔር ላይ የተሳሳተ መልክ ነው የሚሰጠን። በኑፋቄ ትምህርት እግዚአብሔር የለም አይባልም። ያለውን እግዚአብሔር ግን በትክክለኛ መልኩ እንዳናየው እንዳናመልከው ያደርገናል። ስለዚህ ሐዋርያው ሁለተኛ ጴጥሮስን የጻፈው ምዕመናንን ከስህተት ትምህርት ለመታደግ ነው። ስለ ስህተት ትምህርቶች ሲነገሩ ሁላችንም ደስተኛ አይደለንም። ምክንያቱም እኛ የምንፈልገው የቀኑን ትኩሳት የሚያበርድ ስብከት ነው። ነገር ግን ወገኖቼ የቀኑን ትኩሳት የሚያበርድ የመጽናናት ስብከት ለእናንተው ነው። ከስህተት ትምህርት ስለመጠበቅ የሚናገረውም ትምህርት ለእናንተው ነው። ስለዚህ የእረኝነት ትምህርቶች፣ የመጠበቅ ትምህርቶች፣
የመጠንቀቅ ትምህርቶችን በጣም ልናከብራቸው ይገባል። በጣም ልናከብራቸው ይገባል። መቼም ወዳጆቻችን ካልሆኑ በስተቀር ይሄ ምግብ ተመርዟል ተጠንቀቁ አይሉንም። ከተመረዘ ምግብ የሚያስጠነቅቁን እነርሱ በርግጥም ወዳጆቻችን ናቸው። ሐዋርያው ይህንን የጻፈው ግድ ሆኖበት እንጂ መደበኛ ትምህርት ሆኖ አይደለም። መንግስት ሐሰተኛ መረጃዎችን የሚያስተባብረው ግድ ሆኖበት እንጂ መደበኛ ስራው ሆኖ አይደለም። የእግዚአብሔር መንግስትም ኑፋቄንና የስተት ትምህርትን የሚያጋልጠው መደበኛው ስራው ሆኖ አይደለም። ምእመናኑ መንጋውን እንዳያውቅ ለመጠበቅ ነው። ጦር ከፈታው ወሬ ፈታው ይባላል። የስህተት ትምህርቶች ሁሉ ጊዜ በቃል ቦይነት የሚተላለፉ ናቸው። ስለዚህ ወገኖቼ መከራ ያልፈታቸውን የስህተት ትምህርት ይፈታቸዋል። ሁለተኛ ጴጥሮስ ይህንን የሚናገረው ምዕራፍ አንድ የሚናገረው ስለ መዳን ነው። መዳን ደግሞ በሕይወቱ ውስጥ ትልቁና የመጨረሻው ዋጋ ነው። እምንመኛቸውን እምንጸልይባቸውን ነገሮች ወደፊት ላናገኝ እንችላለን። አንዳንድ ጸሎቶቻችን ላይመለሱ ይችላሉ። አንዳንዶቻችሁ ይህን ነገር ትፈልጋላችሁ፣ ያን ነገር ትፈልጋላችሁ፣ ያኛውን ትለምናል ላታገኙ ትችላላችሁ። አንድ ነገር ግን በእርግጠኝነት አግኝታችኋል፣ እርሱም መዳን ነው። እግዚአብሔር ይመስገን። ሚሊዮን ዓመት ብንኖር ሚሊዮን ጊዜ ቢደረግልን ከተደረገልን አይበልጥም። እርሱም የዘላለም ሕይወት ነው። እግዚአብሔር ይመስገን። አዎ ከዚህ በኋላ ወገኖቼ ብዙ ሀብት ላናገኝ እንችላለን፣ ነገር ግን ሀብተ መንፈስ ቅዱስን አግኝተናል። ከዚህ በኋላ እንደ ቤተ መንግስት ያሉ ቤቶችን ላንሰራ እንችላለን፣ የሰማዩ ቤት ግን በደሙ ተሰርቶልናል። አዎ ወገኖቼ መዳናችንን ስንመለከት እምንጽናናበት ነው። በዚህ ዓለም ከመኖር በላይ ነው፣ ከማግኘትም በላይ ነው፣ ገና ከመቀበልም በላይ ነው። የኑፋቄ ትምህርት በዋናነት በረከትን ለማሳጣት የሚመጣ አይደለም፣ ሕይወትን ለማሳጣት ነው። ሰይጣን ሀብታም እንዳትሆኑ አይዋጋችሁም። ሰይጣን ዝነኛ እንዳትሆኑ አይዋጋችሁም። እንደውም እነኚህ ነገሮች ካሉት ይሰጣችኋል። ምክንያቱም ቢዚ ስትሆኑ እግዚአብሔርን አታመልኩም። እንደውም ይጨማምርላችኋል። እንደውም ይሰጣችኋል። ምክንያቱም እነዚህ ነገሮች የወርቅ ሰንሰለት ናቸው፣ ግን የሚያስሩ ናቸው። ሰይጣን ወገኖቼ በዛገ ሰንሰለት ብቻ አይደለም፣ በወርቅ ሰንሰለትም ቢያስር ደስተኛ ነው። ዋነኛ ዓላማው ሰውን ከዘላለም ሕይወት ማስቀረት ነው። ዋነኛ ዓላማው ሰውን ከዘላለም ሕይወት ለማስቀረት ነው። ድሮ ብዙ ፈተናና መከራ ላይኖርብን ይችላል። አሁን መከራና ፈተና እየበዛብን ሊሆን ይችላል። ድሮ ጸልየን ወዲያው የምንሰማ አሁን ደግሞ የማንሰማ መስሎን እንተክዝ ይሆናል። አንድ ነገር ግን አስተውሉ፣ ሌባ የሚያሳድደው ባዶ ኪሱን ያለውን አይደለም፣ ገንዘብ አለው ብሎ ያሰበውን ሰው ነው። ድሮ ፈተና የሌለባችሁ ምንም ስለሌላችሁ ነው ወገኖቼ፣ ባዶ ስለሆናችሁ ነው። ባዶ ለሆነ ሰው ወገኖቼ እንደ ሌባ ደግ የለም። 100 ብር ነው የሚሰጠው፣ ጨዋ ነው 5 ሳንቲም የሚሰጠው። ነገራችን ላይ ባዶ ለሆነ ሰው 50 ብር ወጥ አድርጎ የሚሰጥ 100 ብር ወጥ አድርጎ የሚሰጥ ሌባ ነው። ጨዋው እንደውም 50 ሳንቲምን ከ10 ሳንቲም እየቆፈረ በዳሰሳ ነው ለመስጠት መርጦ ነው የሚያወጣው። ድሮ ሰይጣን የማይዋጋችሁ፣ ድሮ ብዙ ፈተናዎች የሌለባችሁ ባዶ ስለነበራችሁ ነው። አሁን ግን የዘላለም ሕይወት አላችሁ። ስለዚህ ሌባው ሊያርድ እንደገና ሊያጠፋ ይመጣል። ግልጽ ነው የምናገረው። ምክንያቱም አንድ ሌባ አንድ በግን ይሰርቃል። ከዛ በኋላ ምን ያደርገዋል? ያርደዋል። ሶስተኛ እንዳይታወቅ ደግሞ ያጠፋዋል። አድራሻውን፣ ቆዳውን ይሰውራል፣ ፈርሱን ይሰውራል፣ ደሙን ያጸዳዳል። ምንም እንዳልበላ ጦሙን እንደዋለ ሆኖ ይታያል። ሌባው ለሶስት ነገር ነው የሚመጣው፤ አንደኛ ለመስረቅ፣ ሁለተኛ ለማረድ፣ ሶስተኛ ለማጥፋት።
ሰይጣን በሐሳብ ይሰርቀናል። ሰይጣን በክፉ መካሪዎች ይሰርቀናል። የመሰረቀን ቀላል እንዳይመስላችሁ። አካላችሁ ቤተክርስቲያን ያለው ልባችሁ ግን የለም። የመሰረቀን ቀላል እንዳይመስላችሁ። ትጸልያላችሁ፣ የሚጸልየው ግን በድናችሁና ልማዳችሁ ነው። ልባችሁ አይጸልይም። የመሰረቀን ቀላል እንዳይመስላችሁ። የሰውን ተስፋ ከእግዚአብሔር ተስፋ ጋራ ታወዳድሩታላችሁ። ሰይጣን አስቀድሞ ስራው መስረቅ ነው። በምኞት ይሰርቀናል፣ በፍልስፍና ይሰርቀናል፣ በአዳዲስ ፍቅሮች ይሰርቀናል። ከዛ በኋላ የሚያደርገው ምንድን ነው? ያርዳል። አዎ ሰይጣን የሚያቆስል አይደለም። ሰይጣን አላማው መግደል ነው። የሚገለው ስጋን እንዳይመስላችሁ። በስጋማ ሁሉም ሟች ነው። ነፍሳችንን ነው የሚገለው። በመጨረሻ አድራሻ የሌለን አድርጎ ያጠፋናል። ስለዚህ በጣም ልታስተውሉ የሚገባችሁ ነገር ወደ እግዚአብሔር መንግስት ከመጣችሁ በኋላ የነብርን ጭራ እንደመያዝ ነው። የነብርን ጭራ አይዙም፣ ከያዙም አይለቁም ነው። ወደ እግዚአብሔር መንግስት ከመጣን በኋላ መንፈሳዊ ጉዞ ከጀመርን በኋላ ወደ ኋላ ምንል ከሆነ በሰይጣን ብቀላ ውስጥ እንወድቃለን። ትልልቅ አደጋዎች ሊመጡ ይችላሉ። ምክንያቱም ጠላቱን አነቃቅቶ ሲዋጋ የነበረ ጀርባውን ከሰጠ ሊሞት ነው፣ ቀጥሎ ሊወድቅ ነው። ጠላታችሁን በጸሎት አነቃቅታችሁ፣ በአገልግሎት አነቃቅታችሁ ጀርባችሁን ከሰጣችሁ ቀጥሎ ለመውደቅ ነው። ስለዚህ ክርስትና ወደቡ ሰማይ ነው። ክርስትና በምድር ላይ ፌርማታ የለውም። አገልግሎት ወደቡ ሰማይ ነው። አገልግሎት በምድር ላይ መውረጃ የለውም። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ በምዕራፍ አንድ ላይ ስለ መዳን ይናገራል። በምዕራፍ ሁለት ላይ የሐሰት አስተማሪዎችን ያነሳል። ምክንያቱም የሐሰት አስተማሪዎች ዋነኛ ዓላማቸው ከዚህ መዳን፣ ከዚህ የዘላለም ሕይወት፣ ከዚህ የክብር እምነት እኛን መለየት ነው። እነዚህ የሐሰት አስተማሪዎች ዋነኛ ጠባያቸው ምንድን ነው ስንል ነገሮችን ማቅለል ነው። እግዚአብሔርን በአምላክነቱ በአባትነቱ ማፍቀርና ማምለክ ብቻ ሳይሆን እንደ ጓደኛ ማየትም ዛሬ አንዳንድ የስተት ትምህርቶች አሉ። ኢየሱስም የእግዚአብሔር ልጅ ነው፣ እኛም የእግዚአብሔር ልጆች ነን፣ ስለዚህ እሱን አንለምንም እናዛለን የሚሉ ሰዎች አሉ። ታዲያ ጸልዩ ያለው አምላክ ተሳስቷል ወይ? ለምኑ ይሰጣቸዋል ያለው ተሳስቷል ወይ? አንኳኩ ይከፈትላቸዋል ያለው ተሳስቷል ወይ? የኢየሱስ ክርስቶስ ልጅነት የባህሪ የኛ ግን የጸጋ ነው። ያልገባን ይሄ ነው። አያችሁ፣ በስህተት ትምህርት ውስጥ ሁሉን ነገር ማቅለል ነው ያለው። የሰማዩን አምላክ፣ የዘላለሙን አምላክ፣ የክብሩን ጌታ፣ ባለ ዙፋኑን እኩያ አድርጎ መነጋገር ይጀምራል። እኩያ አድርጎ መተረክ ይጀመራል። እኛ እንኳን ከሱ ከባለቤቱ ጋር አይደለም ወገኖቼ፣ እንደኛ ካሉት ሰዎች ጋር እንኳን ቁመት እማንለካካ በጣም ያነስን ትሑታንና ወራዳ ሰዎች ነን። በጌታ ጸጋ ብቻ የከበርን ሰዎች ነን። ስለዚህ ምዕራፍ ሁለት ስለ ቅለት፣ ክብር ስለሌለው ነገር፣ ስለ መናፍቃን መገለጫ ነው የሚናገረው። ምዕራፍ 3 ግን ስለ ቅጣቱ ነው የሚናገረው። ምክንያቱም እግዚአብሔር መቅጣቱ የጽድቅ ባህሪው ነው። እግዚአብሔር ራሱን ስለማይክድ፣ በየትኛውም ዘመን እግዚአብሔር ጻድቅ ስለሆነ ስህተትን ይቀጣል። ይህንን ካየን ዛሬ በቀጥታ ወደ ሁለተኛ ጴጥሮስ ነው የምንገባው። መጽሐፍ ቅዱሳችሁን ይዛችሁ ከኔ ጋር በደንብ አብረን እናጠናለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 እስከ 3 የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ሐዋርያው መልእክቱን የሚጀምረው በሰላምታ ነው። ሰላምታ መክፈቻ ነው። ሰላምታ ቁልፍ ነው።
ሰላምታ ደጅን እንደ መምታት ነው። ሰላምታ አስፈቅዶ ማስተማር ነው። ሰላምታ አስፈቅዶ ሰዎች ፊት የዘላለም ህይወትን መግለጥ ነው። ሐዋርያው የሚጀምረው በሰላምታ ነው። በሰላምታችን ውስጥ የሚያልፍ የክርስቶስ ሰላም አለ። በእውነት ሰላም ለእናንተ ይሁን ስንል በእኛ ቃል ውስጥ የሚያልፍ የማን ሰላም አለ? የክርስቶስ ሰላም አለ። ሐዋርያው መልእክቱን የሚጀምረው በሰላምታ ነው። ሰላምታ የግንኙነት መነሻ ነው። ሰላምታ የማያውቁ ሰዎች ቀጣይ ግንኙነታቸው ደካማ ነው። ሰላምታ የማያውቁ ሰዎች ቀጣይ ግንኙነታቸው ግቡን የማይመታ ነው። ስለዚህ ሐዋርያው በሰላምታ ይጀምራል። ይልቁንም የሰላሙን ጌታ ኢየሱስ ክርስቶስን የምናመልክነንና ጣዕም ያለው ሰላምታ ሊኖረን ይገባል። ለሰው ሰላምን የሚሰጥ ሰላምታ ሊኖረን ይገባል። ሰዎች እኛን በማየት ብቻ መደሰት አለባቸው። በብሩህ ገጻችን ማረፍ አለባቸው። ሐዋርያው በሰላምታ ይጀምራል። ሰላምታ ትንሽ ነገር ነው የሚመስላችሁ፣ ትልልቅ ስራዎች ግን የሚጀመሩት በሰላምታ ነው። በሰላምታ ነው። ሰላምታ ትንሽዬ መነሻ ነው የሚመስላችሁ፣ የመድረሻ ስራዎች ግን መነሻቸው ሰላምታ ነው። ሐዋርያው በሰላምታ ይጀምራል። በእግዚአብሔር ስም የሚደረግ ሰላምታ አንደኛ ሁከትን ይገስጻል። በእግዚአብሔር ስም የሚደረግ ሰላምታ ሁለተኛ ፍቅርን ያብራራል። በእግዚአብሔር ስም የሚደረግ ሰላምታ ሶስተኛ የመጀመሪያው ምንድን ነው አለን? በእግዚአብሔር ስም የሚደረግ ሰላምታ ሁከትን ይገስጻል። ሰውየው ተረብሾ ከሆነ፣ አኩርፎ ከሆነ፣ ፊቱ ተኮማትሮ ከሆነ ሰላም ስንለው ሁከት ከእርሱ ይሸሻል። እግዚአብሔር ይመስገን። ሰላም የክርስቶስ ስም ነው። ሁለተኛ ለእርሱ ያለንን ጥልቅ ፍቅር እየገለጥንም ነው። በሰላምታ ውስጥ ፍቅር አለ፣ በማኩረፍ ውስጥ ደግሞ ቅሬታ አለ። ግልጽ ነው የምናገረው። ማኩረፍ የሚከብደን ከሆነ ሰላምታን ማክበር አለብን። ሲያኮርፉን የሚጨንቀን ከሆነ ሰላም ሲሉን ደስ ሊለን ይገባል። ሰላምታ አሁንም የሰውየውን ሰላም የሚገልጥ ነው። ምክንያቱም ሰላም የሌለው ሰላም ሊሰጥ አይችልም። ያላረፈ ሰው የእረፍት መልእክት ሊያስተላልፍ አይችልም። ሰላምታ ሐዋርያው በሰላምታ ይጀምራል። ሐዋርያው ጴጥሮስ ራሱን የገለጠበት ስያሜ አለ። የመጀመሪያው ባሪያ የሚል ነው። የማን ባሪያ? የኢየሱስ ክርስቶስ ባሪያ። አገልጋዮች ወይም ሐዋርያት የኢየሱስ ክርስቶስ ባሪያዎች ናቸው። የምእመናን ባሮች አይደሉም። ባርነታቸው ለማን ነው? ለክርስቶስ ነው። ስለዚህም ባርነታቸው ለእርሱ ስለሆነ እርሱ ተናገሩ ያላቸውን ይናገራሉ። እርሱ አድርጉ ያላቸውን ብቻ ያደርጋሉ። የክርስቶስ ባሪያ መሆናችንን ስንረሳ የሰው ፊት እያየን ነው የምናገለግለው። የክርስቶስ ባሪያዎች መሆናችንን ስንረሳ የሰውን የስሜት ጣቢያ እየፈለግን ነው የምናገለግለው። ሰው እንደሚፈልገው እንጂ እግዚአብሔር እንደሚፈልገው አናገለግልም። እኔ የኢየሱስ ክርስቶስ ምንድን ነኝ አለ? ባሪያ ነኝ። ቀጥሎ የማስተላልፈው መልእክት ላይጥማችሁ ይችላል። ምክንያቱም የእግዚአብሔር ቃል ለስጋዊነት አይጥምም። ላይጥማችሁ ይችላል። እኔ ግን ባርነት ለእናንተ ሳይሆን ለእርሱ ነው። ከእርሱ የሰማሁትን እናገራለሁ። ተናገር ያለኝን በአፌ ያስቀመጠውን ቃል እሱን ወረውራለሁ። የኢየሱስ ክርስቶስ ባሪያ ሐዋርያው ይህንን መልእክት በሚጽፍበት ጊዜ የባሪያ ፍንገላ በሮም ግዛቶች ሁሉ የተጧጧፈበት ዘመን ነበረ።
በዛ ዘመን ላይ ሁለት አይነት ባሮች ነበሩ። የመጀመሪያዎቹ ባሮች እዳቸውን መክፈል ባለመቻላቸው ዛሬም ባሪያ ሆነናቸው። ሁለተኛዎቹ ባሮች ደግሞ የባርነት ዘመናቸው አብቅቶ በፈቃዳቸው ባሪያ ሆነናቸው። እኔ የኢየሱስ ክርስቶስ ባሪያ ነኝ ሲል የባርነት ዘመን ያብቅቷል። ከኃጢአት፣ ከሞት፣ ከዲያብሎስ ባርነት ነፃ ወጥቻለሁ። በፈቃዴ ግን የኢየሱስ ክርስቶስ ባሪያ ሆኛለሁ። ዛሬም እኛ የኢየሱስ ክርስቶስ ባሮች ነን ስንል ምን ማለታችን ነው? በፈቃዳችን ለእርሱ ያደርነን ማለታችን ነው። ኢየሱስ ክርስቶስ ጌታችን ከሞት ባርነት ነፃ አውጥቶናል። ከኃጢአት ባርነት ነፃ አውጥቶናል። ከዘላለም ባርነት ነፃ አውጥቶናል። ካንተ የተሻለ ጌታ እናገኝም ብለን ግለሱ ሰግደናል። እግዚአብሔር ይመስገን። ካስጨናቂው ጌታ የገላገለን በፈቃዳችን እርሱን ጌታ እርሱን አምላክ አድርገን ተገዝተንለታል። መጽሐፍ ቅዱስ እንደሚነግረን አንድ የባሪያ ሕግ አለ። አንድ ባሪያ የባርነቱ ዘመን ሲፈጸም ከዚያ ቤት ለመውጣት ከጌታው ለመለየት ፈቃደኛ ካልሆነ፣ እኔ ካንተ ጋር ኖር እሞታለሁ ካለ ባለቤቱ ይወስደውና እቤቱ ደጃፍ ላይ አቁሞ ቀኝ ጆሮውን ይበሳዋል። ምን ማለት ነው? በዘመኔ ሁሉ ሰማሃለሁ ነው። ስለዚህ አንድ የፈቃድ ባሪያ ምልክቱ የጆሮ መበሳቱ ነው። የፈቃድ ባሮች ምልክታቸው የእግዚአብሔርን ቃል መስማታቸው ነው። እንደዚህ የእግዚአብሔርን ቃል ስትሰሙ የክርስቶስ ባሮች ሆናችኋል። ስትታዘዙ የክርስቶስ ባሮች ሆናችኋል። ሐዋርያው የኢየሱስ ክርስቶስ ባሪያ በማለት ራሱን ይገልጣል። ሁለተኛ ሐዋርያ ነው የሚለው። ምንድን ነው የሚለው? ሐዋርያ። ሐዋርያ ማለት ምን ማለት ነው? ምን ማለት ነው ሐዋርያ ማለት? እስቲ እናንተም እስቲ አግዙ። ሐዋርያ ማለት ምን ማለት ነው? ሐዋርያ ማለት እንደው በድፍኑ ስንፈታው በስልጣን የተላከ ማለት ነው። በስልጣን የተላከ ማለት ነው። የሐዋርያነት መስፈርቱ ምንድን ነው ስንል በቀጥታ ኢየሱስ ክርስቶስን ማየት ከእርሱም ቃል በቃል ትምህርቱን መስማት ነው። ስለዚህ በቀጥታ ክርስቶስን ያዩ ቃል በቃልም ከእርሱ የተማሩ እንደገና ደግሞ ሂዱ ወደ ዓለም ተብለው የተላኩ እነርሱ 12ቱ የጌታ ሐዋርያት ናቸው። ልብ አድርጉ። በ12ቱ የያዕቆብ ልጆች እስራኤል ተመስርታለች። በ12ቱ ሐዋርያት ደግሞ ቤተክርስቲያን ተመስርታለች። ስለዚህ ሐዋርያ በማለት ራሱን ይጠራል። ምን ማለቱ ነው? በስልጣን የተላከ። ምን ማለቱ ነው? ኢየሱስ ክርስቶስን በዓይኑ ያየ በጆሮ የሰማ ማለት ነው። መቼም ከክርስቶስ በቀጥታ ከሰሙት እንደ መስማት ያለ መታደል የለም። እግዚአብሔር ይመስገን። አሁንም ሐዋርያው ራሱን የሚጠራው ምን እያለ ነው? ስምዖን ጴጥሮስ እያለ ነው። ስምዖን ይላሉ የሀገራችን ሊቃውንቶች። ቤተሰቦቹ ያወጡለት ስም ነው። አባት እናቱ ያወጡለት ስም ነው። ስምዖንን ሲፈቱት ወይም ደግሞ የሕይወት ትርጉም ሲሰጡት ሸምበቆ ማለት ነው። ተወዛዋዥ፣ እማይረጋ፣ ጎንበስ ቀና፣ መውደቅና መነሳት የበዛበት ማለት ነው። ትንንሽ ሽውታዎች፣ ትንንሽ ነፋሶች ሸምበቆን ያወዛውዙታል። ጴጥሮስ ስሜታዊ ሰው ነበር። ቶሎ የሚደሰት ቶሎ የሚያዝን ሸምበቆ ነበር። ጌታ ግን ያወጣለት ስም ነበረ፣ ጴጥሮስ አለት ማለት ነው። ጴጥሮስ ሲለው ማንኛውንም ድንጋይ የሚመለከት አይደለም። እማይፈረከስ ጥቁር አለትን የሚመለከት ነው። ጽኑ፣ ኃያል፣ ጠንካራ ማለት ነው። ጴጥሮስ ይህ ስም የወጣለት ገና በተጠራ ጊዜ ነው። ይህን ስም ደግሞ ጌታ ያጸናለት በፊልጶስ ቂሳሪያ ነው። ለሁለተኛ ጊዜ አንተ ምንድነ? ጴጥሮስ ነህ፣ አለት ነህ። ዛሬ ግን አለት አይደለም።
ከጥቂት ጊዜ በኋላም ክርስቶስን አላውቀውም ብሎ ይክዳል። ጌታ ግን የሆነውን ሳይሆን ምን ሆነው ነው? እግዚአብሔር ይመስገን። እሱ ብቻ ነገን አሻግሮ ያይልናል። ነጋችን ለኛ ስውር ነው። ነጋችን ለወዳጆቻችን ስውር ነው። እግዚአብሔር ብቻ ያይልናል። ዛሬ እንደ ሸምበቆ ልንሆን እንችላለን። ከነ ሸምበቆነታችን ልምጣ። ዛሬ ሸምበቆ ልንሆን እንችላለን። ከነ ሸምበቆነታችን ቃሉን እንስማ። ዛሬ ሸምበቆ ልንሆን እንችላለን። ከነ ሸምበቆነታችን ወደ እግዚአብሔር እንጩ። አንድ ቀን አለት እንሆናለን። በአንዲት ነፃነት በሌላት ገረድ ፊት፣ ራሷ በፍርሃት የምትኖር ሰራተኛ ፊት ክርስቶስን የካደ ጴጥሮስ በሦስት ሺህ ሕዝብ ፊት ቆሞ መሰከረለት። አዎ አለት መሆኑ በበዓለ ሃምሳ ጀመረ። መንፈስ ቅዱስ አጠነካከረው። ተወዛዋዡን ሰው ጽኑ አደረገው፣ መሰረት አደረገው። ስምዖን ጴጥሮስ የመሞቻው ጊዜ ሲቃረው ይህን መልእክት የጻፈው። ምክንያቱም ዝቅ ብለን ስናነበው ወደ ጌታ የሚሄድበት ጊዜ እንደደረሰ ይናገራል። ነገር ግን ዛሬም ስምዖን ጴጥሮስ ነኝ እያለ ይመስላል። ዛሬም በሽምግልናዬ በራሴ ድካምም ብርታትም ባያለው ድካምና ብርታትን እስከ ሞት ድረስ በላያችን ላይ እናያለን። እስከ ሞት ድረስ ሳይሰለች ግን የሚያበረታ ጌታ ከኛ ጋር ነው። እስከ ሞት ድረስ ስምዖንና ጴጥሮስነት ይቀጥላል። ለዚህ ነው በመጨረሻው የዕድሜ ሰዓት ይችን ዓለም በሚሰናበትበት የመጨረሻው ዋዜማ ላይ ራሱን ስምዖን ጴጥሮስ አለ። ሸምበቆውን ጴጥሮስ፣ አለቱን ጴጥሮስ እኔ ነኝ። አይደንቅም ወገኖች? እምንዘምረውም ስምዖን፣ እምንዘምረውም እንደገና እምንዘፍነውም ሊሆን ይችላል፣ እምንጽናናውም እምንረበሸውም ሊሆን ይችላል። እስከ ሞት ድረስ ድካም ሊፈራረቅ ይችላል። በዚህ ስጋ ውስጥ እስካለን ጥው እንጂ ፍጹም መሆን አንችልም። በሙሉነት ክርስቶስን የምንመስለው ያንን የትንሣኤ አካል ስንለብስ ነው። እግዚአብሔር ይመስገን። ስለዚህ ራሱን ባሪያ፣ ሐዋርያ፣ ስምዖን፣ ጴጥሮስ ይላል። ጌታችን ኢየሱስ ክርስቶስን ደግሞ የገለጠው እንዴት ነው? ጌታችን ኢየሱስ ክርስቶስን የገለጠው እንዴት ነው? የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ኢየሱስ ክርስቶስን እንዴት ገለጠው? አንደኛ ክርስቶስ በማለት ነው። ክርስቶስ ማለት ምን ማለት ነው? መሲህ፣ የከበረ ነፃ አውጪ ማለት ነው። እስራኤላውያን ከጠላቶቻቸው የሚያድኗቸውን እንደ መሲህ ይቆጥራሉ። ከጠላቶቻቸው ፍርሃት፣ ከጠላቶቻቸው ሞት የሚታደጓቸው እንደ መሲህ እንደ አዳኝ ያሉ። ስለዚህ መሲህ ማለት ምን ማለት ነው? ታዳጊ፣ ነፃ አውጪ፣ አስከባሪ ማለት ነው። ብዙዎች ኢየሱስ ብለው ሊጠሩ ይችላሉ። አይሁድ ግን ክርስቶስ አይሉትም። መሲህ መሆኑን አልተቀበሉም። የሐዋርያት አገልግሎትም እርሱ ኢየሱስ ክርስቶስ መሆኑን የሚያረጋግጥ ነበረ። የሐዋርያት ስብከታቸው እርሱ ኢየሱስ ምንድን ነው የሚለው? ክርስቶስ ነው፣ አዳኙ ነው፣ ወደ ዓለም የመጣው መለኮታዊው መፍትሄ ነው፣ ነፃ ያወጣን እግዚአብሔር ነው የሚል ነው። ስለዚህ ክርስቶስ የክብር ስሙ ነው። ኢየሱስ ክርስቶስ አምላካችን ይለዋል። አይደንቃችሁም ወገኖቼ? ጴጥሮስ አብሮ የበላ የጠጣ፣ አብሮ የዋለ ያደረ፣ አብሮ ሶስት ዓመት ከሶስት ወር የከረመ ነው። ነገር ግን አብሮ መኖሩ ክርስቶስን በዓይን ብቻ እንዲያየው ምክንያት አልሆነው። አብሮ ቢኖርም እሱ አምላክ መሆኑን አውቋል።
ከአምላክ ጋራ የኖርኩኝ ነኝ ከአምላክ ጋራ የበላው የጠጣው ነኝ ያለኩን ያለው ምድንቅ ነው። ለአንድ የገሊላ ገበሬ ለአንድ የገሊላ አሳጥማጅ ይሄ ታላቅ ተአምር ሲገለጥ በእውነት ምድንቅ ነው። እግዚአብሔር ሰውን በማንነቱ አይመዝነው። እግዚአብሔር ሰውን ባለው ነገር አይለካም። እግዚአብሔር ሰውን በትላንቱ አይለካም። እግዚአብሔር ሰውን በታሪኩ አይለካም። እግዚአብሔር ሲጠራችሁ ማንነቱን ይጽፍባችኋል። እግዚአብሔር ይመስገን። እግዚአብሔር ሲጠራን ማንነታችንን ወስዶ ማንነቱን ያለብሰናል። አምላካችን ኢየሱስ ክርስቶስ አምላክ ነው። የሰው ልጅ የተባለው እሱ ክርስቶስ የእግዚአብሔር ልጅ ነው። ከሰው የተገኘ ሰው እንደሚባል ከአምላክ የተገኘ አምላክ ነው። ከውሃ ውሃ እንደሚቀዳ ከብርሃን ብርሃን እንደሚቀዳ ከአምላክም አምላክ ተወልዷል። እርሱ የአብ ልጅ ነው። እርሱ ደግሞ የማርያም ልጅ ነው። ሰውነቱን መቀበል ግድ ነው። አምላክነቱን መቀበልም ግድ ነው። ግድ ነው። ምክንያቱም በሰውነቱ በአምላክነቱ አንድ የሆነው እርሱ ስለኛ ሞቶልናል። መለኮት ብቻ ቢሆን አይሞትም ነበር። መለኮት በባህሪው አይሞትም። ሰው ብቻ ቢሆንም ደግሞ ሞቱ አያድነንም ነበር። ምክንያቱም የፍጡር ሞት ማዳን ስለማይችል እርሱ ሰው የሆነው አምላክ ነው። እግዚአብሔር ይመስገን። አምላካችን ነው። አምላክነቱ በተለያየ መንገድ ተገልጿል። ሐዲስ ኪዳንን ስትመለከቱ አምላክነቱ በተለያየ መንገድ ተገልጿል። የመጀመሪያው አምላካዊ ስም ወርሷል። በብሉይ ኪዳን ፊተኛውና ኋለኛው እኔ ነኝ ብሏል እግዚአብሔር። በሐዲስ ኪዳን ደግሞ አልፋና ኦሜጋ እኔ ነኝ። አልፋ የመጀመሪያው ፊደል፣ ከአልፋ በፊት ፊደል እንደሌለ እኔን የሚቀድምም ቀዳማዊ የለም። እኔ ቀዳማዊ አምላክ ነኝ፣ እኔ ደግሞ ደኃራዊ አምላክ ነኝ በማለት ዘለዓለማዊ የሆነውን የእግዚአብሔርን ስም ወርሷል። ኢየሱስ ክርስቶስ እግዚአብሔር ነው፣ ኢየሱስ ክርስቶስ አምላክ ነው ስንል የአምላክን ስም የወረሰ ስለሆነ ነው። ፊተኛውና ኋለኛው አልፋና ኦሜጋው እኔ ነኝ፣ ቀዳማዊ ወደኃራዊ ዘለዓለማዊ አምላክ እኔ ነኝ ብሏል። እግዚአብሔር ይመስገን። በብሉይ ኪዳን አሁንም የእግዚአብሔርን ስም የሚጠራ ምን ይላል ተብሏል? ይድናል ተብሏል። ይሄ ለኢየሱስ ክርስቶስ የጌታን ስም የሚጠራ ይድናል ተብሎ ተነግሯል። ስለዚህ የአምላክን ስም ወርሷል። ሥጋ ለብሶ በተወለደ ጊዜ አማኑኤል ተብሏል። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ማለት ነው። ልብ አድርጉ። በብሉይ ኪዳን ዘመን እግዚአብሔር ከሦስት መቶ ጊዜ በላይ ከእናንተ ጋር ነኝ ብሎ ነበረ። በሐዲስ ኪዳን አማኑኤል መባሉ ልዩ ነገር ምንድን ነው? በብሉይ ኪዳን እግዚአብሔር ከእናንተ ጋር ነኝ ሲል በረድኤት በተአምራት ነው። በአዲስ ኪዳን ግን ስጋችንን ለብሶ ነው። ስለዚህ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር የሆነው እግዚአብሔር እርሱ ክርስቶስ ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስ አምላክ ባይሆን ኖሮ ስጋ በለበሰ ጊዜ አማኑኤል እግዚአብሔር ከእኛ ጋር ተብሎ አይነገርም ነበር። እርሱ አምላካችን ነው። ይሄ ብቻ አይደለም፣ አምላክነቱ በብዙ መንገድ ተገልጧል። በዚህ ሰዓትም የምናብራራው አይደለም። የመጀመሪያው በድንግልና መወለድ ነው። ድንግልናዊ ልደቱ ከድንግል መወለዱ ማኅተመ ድንግልናዋን ሳይገስስ መወለዱ ይሄ የአምላክነቱ ማስረጃ ነው። አምላክ ካልሆነ በቀር በድንግልና መወለድ ማንም አይችልም። ታላቅ ትሕትና በቤተልሔም ቢፈጸምም ታላቅ ክብርም እየተገለጸ ነው። ልብ አድርጉ። በክርስቶስ ውስጥ ታላቅ ከፍታ፣ ታላቅ ደግሞ ዝቅታ ይታያል። ልዕልናና ትሕትናን ያዋደደ እርሱ ብቻ ነው። ክብር ለእርሱ ይሁን።
በበረት መወለድም አለ እንደገና ደግሞ በድንግልና መወለድም አለ። በድንግልና መወለድ የማይደገም ማንንም የማያደርገው ማንንም የማያገኘው ነው። በበረት መወለድ ደግሞ ማንንም ያልደረሰበት ውርደት ነው። ልዕልናው ተተናው ሁሉም ገንዘቡ ነው። ክብር ምስጋና ለርሱ ይሁን። በድንግልና መወለዱ ይሄ የእግዚአብሔርነቱ ያምላክነቱ ማስረጃ ነው። ወገኖቼ ዘር ምክንያት ሳይሆነው ክርስቶስ በድንግልና ተወልዷል። ዛሬም ምክንያት ሳይሻ እርሱ እኛን መርዳት ይችላል። እግዚአብሔር እኔን እንዲረዳኝ ይሄ የለኝ ወገን የለኝ ዘመድ የለኝ እንላለን። ወገኖቼ እግዚአብሔር ደመና አዙሮ ማዝነብ ይችላል። በጠራራ ፀሐይ ማዝነብ ይችላል። እግዚአብሔር በመክንያትም እግዚአብሔር ያለ ምክንያትም መስራት ይችላል። ድንግልናዊ ልደቱ ምክንያት ሳይሻ እግዚአብሔር ለመስራቱ ምልክት ነው። ወገኖቼ አንዳንድ ጊዜ እግዚአብሔር በሰው በኩል ይሰራልናል። አንዳንድ ጊዜ ደግሞ ራሱ በቀጥታ ይሰራል። እግዚአብሔር በመክንያት ይሰራል። እግዚአብሔር ያለ ምክንያት ይሰራል። ለስራው ገደብ የለውም። በድንግልና የተወለደ እርሱ አምላክ ነው። እግዚአብሔር ይመስገን። ይሄ ብቻ አይደለም ወገኖቼ፣ በባህር ላይ እየተራመደ የመጣ ነው። ፍጥረቱን ሁሉ ለተፈጥሮ ሕግ አስገዝቷል። እርሱ ግን ከተፈጥሮ ሕግ በላይ ይኖራል። የተፈጥሮ ሕግ እኛን ይገዛል፣ ባህር እኛን ያሰጥማል፣ እሱን ግን ያሳፍራል። በባህር ላይ እየተረማመደ የመጣ ነው። ያ ባህር ሐዋርያትን በጀልባ ያስጨነቀ ነው። እሱ ግን በእግሩ እየተረማመደበት ነው የመጣው። ለምን? አምላክ ስለሆነ፣ እግዚአብሔር ስለሆነ። ዛሬም ያስጨነቀንን ነገር እርሱ ይረማመድበታል። ያስጨነቀንን ነገር መቃብር ሊያደርገን ነው፣ ሊገለን ነው የምንለውን ነገር እግዚአብሔር የክብሩ መገለጫ ያደርገዋል። ይህ ብቻ አይደለም ወገኖቼ፣ ሞትን አሸንፎ መነሳቱ ይሄም የአምላክነቱ ማሳያ ነው፣ የአምላክነቱ መግለጫ ነው። ምን ነው በብሉይ ኪዳንስ የሰራብተዋ መበለት ልጅ የሱነም ሴት ልጅ በአዲስ ኪዳን ወለተ ኢያይሮስ ደግሞም አልዓዛር ከሞት ተነስተው የለም ወይ? የክርስቶስ መነሳት ድንቅነቱ ምንድን ነው? አዎ እነዚህ ሁሉ ከሞት ተነስተዋል። እነዚህ ሁሉ ቢነሱ በሱ ስልጣን፣ እሱ ግን የተነሳው በራሱ ስልጣን። እግዚአብሔር ይመስገን። እነዚህ ሁሉ ቢነሱ እንደገና ሙተዋል፣ እርሱ ግን ዳግመኛ ሞት ላይ ይዘው ተነስተዋል። እነዚህ ሁሉ ቢነሱ ምሳሌ የሆነው ሊሆን ይችላል፣ እርሱ በመነሳቱ በኩር ሆኖ ተነስተዋል፣ እኛን ደግሞ ከሞትንበት ይቀሰቅሰናል። እግዚአብሔር ይመስገን። መቼም ከእንቅልፍ ቀስቅሰው የሚያበሉን ካሉ ወላጆቻችን ናቸው አይደለ? ከሞት ቀስቅሶ ሕይወትን የሚያወርሰን የትንሣኤው ንጉሥ ግን አምላካችን ነው። እግዚአብሔር ይመስገን። አምላካችን ይለዋል። በክብር ያረገ አምላክ ነው። በየማነ አብ የተቀመጠ አምላክ ነው። አምላክ ነው። የሚደንቅ ነው ወገኖቼ። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መጽሐፍ ቅዱስ ሲነግረን፣ ስለ ሦስቱ ፍጹማን አካላት ሲነግረን፣ ስለ ሦስቱ ዙፋን ግን አይነግረንም። ሦስቱ አካላት በአንዱ ዙፋን ላይ ነው ያሉት። አንድ አምላክነትን፣ አንድ መንግስትነትን ገንዘብ አድርገው እዚያ ዙፋን ላይ ነው የተቀመጠው። እግዚአብሔር ይመስገን። አምላክ ነው። ዳግመኛም ለፍርድ ይመጣል። ይሄም የአምላክነቱ ማሳያ ነው ወገኖቼ። ከአቤል ጀምሮ እስከ መጨረሻው የሰውን ዘር ከሞት ቀስቅሶ ይዳኛል። ለምን? አምላክ ስለሆነ። አምላካችን የሚደንቅ ነው ወገኖቼ። ሐዋርያው ምንም አብሮ የዋለ ያደረ አብሮ የበላ የጠጣ ቢሆንም ነገር ግን ክርስቶስን በዓይኑ ሳይሆን ክርስቶስን በእምነት የሚያይ ሰው ነው። አምላካችንና መድኃኒታችን ነው የሚለው። እንደዚህ አይነት የክብር አጠራሮች ያስፈልጉናል። ኢየሱስ ክርስቶስን ስንጠራ አምላካችን፣
መድኃኒታችን ብለን ልንጠራው ይገባል። አምላካችን ቀጥሎ ምንድን ያለው? መድኃኒታችን። መድኃኒትነቱ ከምንድን ነው? የመጀመሪያው ከኃጢአት የሚያድን ነው። በዓለም ላይ ብዙ ጠቢባን አሉ፣ ኃጢአትን ግን ማከም አይችሉ። በዓለም ላይ ብዙ መድኃኒቶች አሉ፣ ቁስለ ኃጢአትን ግን መፈወስ አይችሉ። ኢየሱስ ክርስቶስ ጌታችን ግን እርሱ ከኃጢአት የሚያድን ሐኪም ነው። እርሱ ከኃጢአት የሚያድን መድኃኒት ነው። በዓለም ላይ ያሉ ጠቢባኖች መድኃኒት ያዛሉ እንጂ መድኃኒት አይሆኑም። ሐኪሙም መድኃኒቱም ግን እሱ ነው። እግዚአብሔር ይመስገን። መድኃኒታችን ነው። ከሞት ብቻ አይደለም የሚያድነን፣ ከችግር፣ ከህመም፣ ከጭንቀት፣ ከፍርሃት፣ ከስጋት ሁሉ እርሱ ያድናል። እርሱ ምናችን ስለሆነ መድኃኒታችን ስለሆነ። ይህ ብቻ አይደለም፣ ሐዋርያው ጴጥሮስ ጌታን የገለጸው ጽድቃችን በማለትም ነው። የማይጎድል ጽድቅ ነው ክርስቶስ፣ የማይጎድል ጽድቅ ነው። እኛ የምታውቁት ነው። ሞላን ስንል ከስር የሚያፈስ ነው። ሞላን ስንል ከስር የሚያፈስ ነው። ጽድቃችን ሲገለጥ ብዙ ጊዜ እገሌ ደግ ነው፣ እጁን ቆርጦ ያበላል፣ ግን ምን ዋጋ አለው፣ ባፉ ያበላሸዋል ይባላል። የሰው ጽድቅ ግን አያጣውም፣ አፍራሽ አያጣውም። ግን የሌለው ጽድቅ እሱ ነው። የማይጎድል ጽድቅ እሱ ነው። ትናንት በጣም ደግ የነበሩ ሰዎች ዛሬ ጸባያቸው ተለውጧል። ትናንት ሰው ወዳድ የነበሩ ሰዎች ዛሬ በቂም በበቀል ተመርዘዋል። እርሱ ግን የማይጎድል ጽድቅ ነው። ጽድቃችን ነው ይለዋል። ሞገሳችን ነው። ጽድቅ ሞገስ ነው። ጽድቅ የመቆም ድፍረት ነው። ጽድቅ ከሳሽን ጸጥ የምናደርግበት ነው። ኢየሱስ ክርስቶስ ጽድቃችን ነው። ሞገሳችን፣ የመቆም ድፍረታችን፣ ከሳሻችንን ድል የምናደርግበት ነው። ለዚህ ነው ነቢዩ ዳዊት ከአንተ በቀር በጎነት የለኝም አለ። ጽድቄ ነህ ማለቱ ነው። ከአንተ በቀር በጎነት የለኝም። ዳዊት ሆይ እስቲ መልካምነትን እስቲ አንዴ ንገረን ብባል አንደኛ እግዚአብሔር ነው፣ ሁለተኛ እግዚአብሔር፣ ሶስተኛ እግዚአብሔር እላለሁ። ከአንተ በቀር በጎነት የለኝም። አምላኬ አንተ በጎነቴ ካልሆንክ እማወራው መልካምነት የለኝም። እንኳን ከኃጢአቴ ከጽድቄም ኃጢአት አገኝበታለሁ። እንኳን ግድፈቴ ሙላቴ የምለውም እንከን አለው። ክርስቶስ አምላክ፣ መድኃኒት፣ ጽድቅ በማለት ሐዋርያው ይገልጸዋል። እግዚአብሔር ይመስገን። ወገኖቼ ሐዋርያው ተጠጋግቶ ከጌታ ጋር እየኖረ ነው። በአንድ ጀልባ አብረው የተሳፈሩ ናቸው። በአንድ ገበታ አብረው የበሉ ናቸው። ከጌታ ጋር በጣም እየተቀራረባችሁ ስትመጡ በጣም እየፈራችሁ ነው የምትመጡት። በጣም እየፈራችሁ ነው የምትመጡት። አንዳንድ ጊዜ የእግዚአብሔር አደባባይ ጭምር እያስፈራችሁ ከመጣ ይሄ ጥሩ ነገር ነው። እግዚአብሔር ጋር የመቀራረባችሁ ውጤት ነው። ከእግዚአብሔር ጋር በጣም ስንቀራረብ እየፈራን እንመጣለን። መስበክ እየፈራን እንመጣለን። በእግዚአብሔር አደባባይ መቆም እየፈራን እንመጣለን። ቃሉን ለመናገር መንቀጥቀጥ እንጀምራለን። ይሄ ጤናማ መንፈስ ነው። ጤናማ መንፈስ ነው። ይሄ መንፈስ ሲሰማን የእግዚአብሔር ሕልውና ውስጥ አድረናል ማለት ነው። አድረናል ማለት ነው። ብዙ ዘመን በሰበክን ቁጥር የመናገር ድፍረትን ሳይሆን ፍርሃትን ነው የምናገኘው። ብዙ ዘመን ባገለገልን ቁጥር እግዚአብሔርን እየፈራ ነው የምንመጣው። እግዚአብሔርን ስንቀርበው እየፈራ ነው፣ እያከበር ነው፣ በቃሉ እየተንቀጠቀጠ ነው የምንመጣው። በቃሌ ወደሚንቀጠቀጥ ትሑት ሰው እመለከታለሁ እኮ ነው ያለው። ቃሉ ሊያንቀጠቅጠን ይገባል ወገኖቼ። የእግዚአብሔር ቃል በታላቅ ፍርሃት የምንሰማው ነው። የእግዚአብሔር ቃል በመንቀጥቀጥ የምንናገረው ነው። ወደ እግዚአብሔር ህልውና ስንጠጋ የምናተርፈው ይህን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለህዝባችን ይሁን። አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። ታላቅ ቅዱስ ገናና ክቡር አምላክ መድኃኒት ሕያው ጠባቂ እማትዘናጋ ብርቱ እረኛ ስለሆንክ እናመሰግናለን። ስለሰጠህን ጊዜ ስለበጎ በረከት ሁሉ ክብርም ምስጋናም ላንተ ይሁን። አገልግሎታችን ሁሉ በብሩህ ገጽ ተቀበልልን። የሰማነውን ደግሞ በልቦናችን አሳድርብን። ሕይወታችንን መንገዳችንን ሁሉ ካንተው ጋር አቅናልን። ቅዱስ ፍርሃት ይግዛን። በሰጠህን ዘመን ሁሉ የሰጠህንን ስራ ጨረስኩኝ በምድር ላይ አከበርኩ ብለን ደግሞ ስራችንን ለመፈጸም አብቃን። በአንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።